በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይነ ጥላ ክፍል 25 አይነ ጥላና ዛር ያለ ጊዜ ያገረጅፋል፣ ያስረጃል፣ ያወፍራል። በክፍል 24 ስለ እልከኛው አይነ ጥላ በሰፊው አይተናል። በዚህ ክፍል ደግሞ አይነ ጥላ አካላዊ የሚታይ ውበትን የማጥፋትና ሰውነትን የማገርጀፍ ተንኮሉን እንመለከታለን። በአሁን ጊዜ መንግስት የዋጋ ግሽበት እንደሚለው የሰው ግሽበት እየተከሰተ ነው። ትላንት ያያችሁት ወጣት ዛሬ ግሽብ ብሎ የወጣትነት ለግላጋ መልኩን ጥሎ ያለ ዕድሜው ጉልምስናን አንጠልጥሎ ታዩታላችሁ። በእርግጥ ዩሪያና ዳፕ ማዳበሪያ እየበላ የሚኖር ትውልድ እንኳን ያለ ዕድሜ መገርጀፍ፣ አርጅቶ ቢንጀፋጀፍ ላይደንቀን ይችላል። ግን ትንሹም ትልቁም ያለ ዕድሜው ሲገረጅፍ አንድ ስውር ነገር እንዳለ ግልጽ ነው። ያለ ዕድሜ የትልቅ ሰው ገጽታን ይዞ መታየት በሕክምናው በዘር ትውልድ የሚተላለፍ ቢሆንም በእኛ ዘመን ግን የወጣት ጎልማሳ በዝቷል። በዚህ ክፍል በተለይ ምዕራባውያን የሚቸገሩበት እኛም አገር ሰዎች በፕሮቲንና በፋት የበለጸጉ ምግብን ከመብላት አልፎ በማግበስበስ የሚመጣ ውፍረት ሳይሆን በመናፍስት ተንኮል የሚመጣን የሰውነት ውፍረትና የውበት መጥፋትን እንመለከታለን። አይነ ጥላና የዛር መንፈስ ፊትንና አካላትን ማገርጀፍ፣ ማወፈርና ያረጀ ማስመሰል አንዱ ጠባያቸው ነው። እነዚህ እርኩሳን መናፍስ ያለ ዕድሜያችን በማገርጀፋቸው ብዙ ነገራችንን ለማበላሸት ይመቻቸዋል። በተለይ አይነ ጥላና ዛር በሰውነታችን ሲጸርሱ በውስጣችን ሆነው የውጪ ገጽታችንን ይቀያይሩታል። ወዳጆቼ፣ ጸጋ መንፈስ ቅዱስ ያደረባቸውን አባቶች ብትመለከቱ ከዕድሜያቸው በላይ ሕፃን ይመስላሉ። የፊታቸው ወዝ የሚቀዳ ይመስላል። መንፈስ ቅዱስ ሲዋሃዳቸው ፊታቸው ብሩህ ነው የሚሆነው። ከዚህ በተቃራኒ ያሉት አይነ ጥላና የዛር መንፈስ ዓላማቸው የእኛን ነገር ማሳጣት፣ ማበላሸት ስለሆነ በውስጣችን ሆነው የውጪ ገጽታችንን ይቀይሩታል። እስኪ አንድ የምታውቁትን ምሳሌ ልንገራችሁ። የምታውቁት ሰው በፍጹም መጠጥ የማይጠጣና ስካርን የማያውቅ ሰው ይሆናል። ፊቱን ስታዩት ግን የሰካራም ፊት ይመስላል። እጅጉን ትዕግስተኛ የሆነ ሰው ፊቱን ስታዩት እልም ያለ ነገረኛ ይመስላችኋል። አንዲትን ሴት ገና አይኗን ስታዩት ነገር የሚናፍቃት ጠብጠብ የሚላት ይመስላችኋል። ተጫዋች የሆነ ሰውን ግንባሩን ስትመለከቱት ኮስታራ ፊት ያለው ይመስላችኋል። እነዚህ ነገሮች መናፍስቶች ከውስጥ ሆነው ማኅበራዊ ሕይወታችንን ለማበላሸት የሚገለጡበት ተንኮል ነው። ስለዚህ በውስጥ ያለ አይነ ጥላና ዛር ያለ ዕድሜያችን ሊያወፍሩን፣ ሊያገረጅፉን ይችላሉ። ውስጥ ተደብቆ አሸምቆ ያለ አይነ ጥላና ከቤተሰባችን በአንድም በሌላም የወረስነው የዛር መንፈስ በ19 ዓመታችን የ20 ዘመን ዓመት የፊት ገጽታ እንዲኖረን ያደርገናል። የ25 ዓመት ወጣቷን ሴት የ35 የ30ዋን የ40 ዓመትና ከዛም በላይ ሊያስመስላት ይችላል። አይነ ጥላና የዛር መንፈስ የፊት ገጽታችንን በማገርጀፍ ሰውነታችንን በማወፈር ትልቅ ሰው በማስመሰል በጓደኞቻችን ዘንድ የመፈለግን ስሜት ሊያጠፋብን፣ የእጮኝነት እድልን ሊያሳጣን፣ የትዳር እድላችንን ሊዘጋብን ይችላል። ይህ ብቻ አይደለም፣ ከውፍረት ጋር ለተያያዘ በሽታ ሊዳርገን ይችላል። ለምሳሌ ለነርቭ፣ ለወገብ ህመም ወይም ደግሞ ዲስክ መንሸራተት፣ ለተረከዝ ህመም፣ ለደም ግፊት፣ ለስኳር፣ ለልብ ድካም፣ ለተዘበራረቀ አተነፋፈስና ሰውነትን እንደ ልብ አለማዘዝ፣ ከዛም በእነዚህ ችግሮች ለተስፋ መቁረጥና ለድብት ይዳርገናል። በመንፈስ የመጣ የሰውነት ውፍረት ለማያውቅ ሰው በምቾትና በድሎት የመጣ ይመስላቸዋል። አንዳንዶቹም ውፍረታቸው ለሰዎች ከምግብ ጋር የተያዘ ሊመስላቸው ይችላል። ግን እነዚህን ሰዎች ቀረብ ብላችሁ ብትጠይቁ ምግብ እምብዛም ናቸው፣ አይበሉም ለማለት እስኪያስደፍር ድረስ ምግብ ብዙም አይመገቡም። አይነ ጥላና የዛር መንፈስ በሁለት መልኩ ሊያወፍረን ይችላል። አንደኛው በልጅነታችን በመግባት መንፈሱ በውስጥ ተደላድሎ በመቀመጥ በከፍተኛ ሁኔታ ያወፍረናል። ሁለተኛው ለአቅመ አዳምና ለአቅመ ሔዋን ስንደርስ በሰዎች ዘንድ በመወደዳችን በመፈለጋችን በቅናት የሚገባው አይነ ጥላ ድንገት የሰውነት ለውጥ በማምጣት ያወፍረናል። ስንወፍር ደግሞ ውበታችን እስኪጠፋ፣ ሰውነታችን እንደ ባሉን እስኪነፋ ድረስ ነው የሚያወፍረን። የዛር መንፈስም ቢሆን ልክ እንደ አይነ ጥላ ውበታችንና የሰውነት ቅርጻችንን በማጥፋት ለድንገተኛ ውፍረት ይዳርገናል።
እዚህ ላይ የምጨምርላችሁ በተለይ በመተት መድኃኒት የሚደረግባቸው ወይም በምግብ የተደገመበትን ነገር የበሉ ሰዎች የውበት መበላሸትና ድንገተኛ ውፍረት ያጋጥማቸዋል። ያላወቁትና ያልነቁት ደግሞ የወፈረን ሰው አይተው ፓ ወፈርሽ፣ ተመችቶሻል፣ የሚገርም ነው፣ ተስማምቶሃል እየተባሉ መንፈሱ ጥሩ ከለላ ያገኛል። ከምቾትና ከድሎት ያልሆነ ነገር ከአይነ ጥላ ከዛር መንፈስ የሚመጣ ውፍረት የራሱ መገለጫዎች አሉት። ይህም የፊት ውበት መጥፋት፣ ፊት ላይ የማይጠፋ ብጉር መውጣት፣ ፊት ላይ የሚሻክር ነገር መውጣት፣ ብግ ብግ ያሉ ነገሮች መውጣት፣ የአይንና የፊት ማበጥ፣ ጠዋት ሲነሱ ፊት ያብጣል፣ ቆይቶ ይቀንሳል፣ ፊት ላይ ክብድ ያለ ስሜት መሰማት፣ የፊት ቆዳ ቀለም መቀየር፣ መወየብ፣ መበለዝ፣ አመድ የተነፋበት መምሰል፣ ፊትና አይንን ማሳከክ፣ አይን ማልቀስ፣ መሞጭሞጭና ከአይን አካባቢ ቆሻሻ መታየት፣ የአይን ውበት መጥፋት፣ የአይን ሽፋሽፍት መቀነስ፣ የአይን ሽፋሽፍት መነቀል፣ አይን ማሳከክ፣ ቦጭ ቆጣል የሚል ስሜት መሰማት፣ ቅንድብና ሽፋሽፍት መርገፍ፣ ከንፈር መጥቆርና ማረር ወዘተ ናቸው። አይነ ጥላና የዛር መንፈስ ሰውነትን ሲያወፍር መገለጫው ድንገተኛ የሰውነት መወፈር፣ የሰውነት ቅርጽ መጥፋት፣ ያልተለመደ የሰውነት ጠረን ማየት፣ ምቾት ማጣት፣ ሆድ አካባቢ ድርብርብ ቦርጭ መታየት፣ የሰውነት በተለይም ፊት፣ ወገብ፣ ሆድ፣ እጅና እግር አካባቢ ውፍረት ሳይሆን እብጠት መታየት፣ በውፍረቱ ሳቢያ ህመም መሰማት ወዘተ ናቸው። ብዙ ሴቶች መልክ ኖሯቸው በአይነ ጥላ በዛር ምክንያት ፊታቸው በመገርጀፉና ሰውነታቸው በመወፈሩ ትልቅ ሰው በመምሰላቸው ለትዳር የሚጠይቃቸው ወንዶች በስጋ ስሌት ውስጥ በመግባት ትልቅ ናት፣ ላትወልድ ትችላለች በማስባል የትዳር እድላቸውን ይዘጋል። አይነ ጥላና የዛር መንፈስ ሰውነታችንን እንዴት ሊያወፍሩን ይችላሉ ካልን መንፈሱ በሰውነታችን ውስጥ ከስጋና ደማችን በመዋሃድ በውስጣችን መርዙን ይሰራል። በሰውነታችን ውስጥ ያለው የመንፈሱ መርዝ ከተፈጥሮ ሰውነታችን ጋር ስለማይስማማ ሰውነታችን በሂደትና በድንገት ሳናውቀው እያየነው መቆጣጠር በማንችለው መልኩ ማበጥ ይጀምራል። ታዲያ ይህንን እብጠት ነው ውፍረት ብለን ስም የሰጠነው። በአይነ ጥላና በዛር መንፈስ የሚመጣ የሰውነትና የፊት እብጠት፣ የውበት መበላሸት ወይም ውፍረት ቀን ከሌሊት ስፖርት ብንሰራ፣ ምግብ መብላት ብንቀንስ ሰውነታችን ላይቀንስ ይችላል። ተወዳጆች ሆይ ለዚህ መፍትሄው ምንድን ነው ካልን የመጀመሪያው ጸበል አብዝቶ መጠጣት ነው። በዚህም የመንፈሱ መርዝ ከሰውነታችን በትውከት ቢጫ፣ አረንጓዴ፣ ነጭ፣ ዝልግልግና አረፋ እየመሰለ ይወጣል። እንዲሁም በሽንት ይወጣል። ለዚህ ደግሞ ከሁለት እስከ አምስት ሊትር ጸበል እንደ አቅም መጠጣትን ይጠይቃል። ሁለተኛው መስገድ ነው። በስግደት መንፈሱ ከሰውነታችን እየበነነ ሲሄድ ሰውነታችን ወደ ነበረበት ቦታ እየተመለሰ ይመጣል። ሶስተኛ በርትቶ በመጸለይና በመጠመቅ አይነ ጥላውና ዛሩ ከሕይወታችን ሲርቅ የተበላሸብን ይስተካከላል። በተለይ ፊትና አይን ላይ ተቀምጦ ውበትን ለሚያበላሸው ትክክለኛው ቅባ ቅዱስ መቀባት አንዱ ትልቅ መፍትሄ ነው። ስለዚህ ይህ መናጢ እርኩስ መንፈስ ያለ እድሜያችን እያገረጀፈ ውበታችንን፣ ቁመናችንን፣ የትዳር እድላችንን እንዳያበላሽብን ልንነቃበትና ልንዋጋው ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።